أوجاجين دراسي عبدو رحمتو مشراو نا ليلو تشاجاجر لبولدوج بميل رس بأسرازتو يمتو سوازت ايام تمرت عبدو رحمتو نا نغوسي عييرتكا كاسات تموت مدبلوست اتو سجا فيديون لايك بمادرق لوداجو تو بمادقارات استايتون كومنت لاي بماسكبمت ديوم الديسكونو سبسكرايب بمادرق تراكاتيو بني عقزو أوجاجين استيادت دمامت واندموچ باشا دامتي جوچاچون ياچوچوو يتسبسبون حزب ست لما سنيت مكرو شنگولا ينبرو حزب باندي ست بايلم قس ياله چاچاتاو يقنسه متا كتسبسبو حزب كف بلو لمتايتنا يبلط لمدمت كتلك يوارك هزافت كتسرعو ينجت مكامج علايكو مو نگ گراتشون كتلو باشا دامتي يوهي هونو راك بالا عنده گتراك كواوي عبيوتون ده تكسكسه بنبروت يمجمري عمتاتنو عبزانيوه چاچون دمتاو كوت جلما اللبسو مشتن تغن عدرگو اندايت كاكادادا تشول لكو يادبا وانجلي مفت من تفاتنيا اگالتو لماوتات كاو چاچن يتشال ملا كتو يلن نيا تنتم بزلماد باو چاچن اندي هگلت تبلو يميتاييني کرننا چراش يتسور وانجلن غهار سنواتان ورنال عمنا بمسكل ينتنا بيت كالك الليل نبرتو عقار بسات غايتو سيودم كمدجاو بتنسا قاتلوني غاية بيبال يلم بلن باو چاچنو يان كيسي عقالتن ارگت لفوليس ما ساووكو قدنو ولو ما دروم ما يكرم عسكرينون گن عاي كبر ما لطوال قبانيم طورو خودك عون شكشك وزرق فوتي يايين بمن مو تلمالتنو مين مرمر يلك يوندم ما اتشنن ريسات شكمن كمنن كراتت زاريوني كبرنا سايول سادر عو چاچن ويكتل بلو نگ گراتشو نابكو سووم دگنو يونا ملكام بميل يسم منت كالاتي ياغو رمرم رجالة يباشاين كالنقوا يمي عدامت بمندرو تكي تايدرلم باشاي يمي ليكت سلسمي تسطاتشو عطو دامت اغنطي من المنقوا بادمي كمي بلتواتشوم كمي انسواتشوم ندمي تقربت يكبريتا انتوتا يشمقلو بايهونم بزو برهاق وارتو كتماوننا قطارونم مايتو اند سفرتنياو عندوت تسايهون يتزبرار ركهيو تيكمسونا بملكام مقباراتشوم يمي وددو سلنبرو آمين يمي لاحچو تكي تال نبرم نگگر آواكي بطعم رقالونا يمي سروتنم سرا ساي چكولي يمي عقناوونو يوي تكهنة تمر تتمارونا كنيه بمتانو يتكينو چواكا ميبالوت يمن دراجن سووش محل تلقون سفرا يميزو ناحچو جيزيو مچين روهن بايت تاوكم لتكي تامتات بوت تدرنان داگل اگلو ينا گرالو گنا بسلاسا متاحچو يفيت لفيت ساقراتشو يششا بميدونا يترفوهم نجا كلاكلا بمونو شماقر ليهم سلونجي بقلبتم ونا باستساسب غول ماسا موناتشون يمماو كيلم دامتي قنطي بالت دارنا يهولت لجو چاباتناتشو ولتم زاناتي تولا دولاتشو عون بيت كالتشو ميستاتشو سايون كما جمريوا سيتنبر يما جمريوا بالبيتاتشو ولتن يهول لجو ستقلاقل بمت مكنيات بمموتوا كان دامت كمنفق بفيت ليلا عنديت وطات كونجو ميستاق بتوال ياهونا بالبيتاتشو بادمي كرساتشو بتعامي متانس وطاتنا كونجو بمونوا يمندرو غرمسوج اي يقساتشو باتو نورو يالو يمي منيوات نج مندريو بباشاي حساب تسمامتو يزيان نولد يكبرو سنسرات تكناونا مواشون بطرونا بملكام سم يميانساو باينورم بدرسبت دنگتنيا اسكاكي ادغا كلهم سلاتنكو بميطلوتم بميودوتم بمينوقوتم بمياكبروتم بسيتوم بوندوم تلقسولت تكبره كتقيت يروق زمروج بكر تدارم هنا اباتنا سلال نبرو درتنياو كبيتو براف دنكوان طلو اندا بيتسب 3 كن مولو ازن ادرغا بسوستنياو كن بيتو سيطرقنا لكستنياو ليبتن سيل قيسالتايي بدق بلو بلو ولاچوم نفسي ماربلو
يبدلاتشوتم يبدلاتشوم يكر لغزير بلو مجم بزيه لكسكس تبايو بزوه چاچون اسكايمو يهونال بيونم اندهاينت كهكزير منگديو تادگا لدر سببت بالتقبان ببر كهزياتش لكسكس لماري بكر ساوننا سراونا كفاريو اندماتشن نببرنا باشادامتي كوميته يمتلو تنيازونا اسعناواكي سايبال ولو ماو چاچن يوتو يهن اسكاكي قد ياي فتسامون وانجلن ياقالدود اكزير كرنان تاگاري هون بلو بيازوت مسكل گران ناك انياماتهو بس اتتاسي هدامتو اچو يكو يوتولو امين امين عالونا اكرق کرو ماچو تاسو بمندر تنيو اترار شماماو يهازت انيامت گورم ساننا وندلاتي نبر تاسو بسرا ساعت اندامان ننياو مندري برتونا تنكار راس راو داد نبر كسراو جي بوالتنا كل دات بكو دادنا باش مرم الزالة فيم يو كبت نبر يون جي كل دو بابزان يو ببلغ الناسل نبر بادت دارو جينا شما قليو جاو دولتم بتاليگن بمندرو بادت دارو جينم هون يدر رسول جاگرو جين بما بالغ يتاوكا بمونو بسيت مكنياتي موتال يميلوت ايالي نبرو ندي تلام يادر رغو تباي يهو نبر تاسو كما موتو ولت مشتوج قدم بلو امنا بيت تقاتلو بات كنبرچو كسويي اديس عرقي مشچا بيت يتتطال يامش غورال سويي بالم لجم يليلاتنا كعرقي ماوطات بستقر متداداريا سلال نبرات يعرقي نغدنا مشتا سيكلكل ارسوان گن تتوات نبر تاديا بمندرو قال ارسوا عرقي مياوطانا يمي نغد يلم سفرتنياو አብዛኛው በመሽት እዚያች ቤት ውስጥ እየተገናኘ አረቄ ሲጠጣና ሲያውካካ ማምሸት የተለመደ አድርጎት ነበር። የዚያን ለት ምሽትም ከጣሰው ሌላ በመንደሩ ዝናን ያተረፈ ጫዋና ዝምተኛ ከተናደደ ግን ይፈልገውን ከመፈጸም የሚመለሰው ምንም ነገር የለም እየተባለ የሚወራለት የ24 አመት ወጣት አንዱ ዓለም እንግዜም ከዚያች አረቄ ቤት የማይጠፉት መምሪያ አልታየና የታሰው ተጉራባሽ ጓደኛ ላጤው አስፋው እንዲሁም ሌሎች ነበሩ ሁሉም የየራሳቸውን ጨዋታ ሲያውቁ ቆይተው ድንገት በመሃሉ ዋልተኛው ጣሰው ድምጹን ከፍ አድርጎ አረ ማርያምን ምሽት ያደረገ ሰው በመንደራችን ተገኝቷል አለ የማርያም ስም ሲነሳ መምሪያል ታየ ቀናሉና እንዴት ማርያም እ ምን ማለትህ ነው አሉት ያለ ማርያም እኮ ብሎ ማርያም ራሷን ማለት አይደለም ማርያምን የመሰለች እንጂ አለ ጣሰው ይሳቀ ነገሩ የገባው አስፋውም አብሮት ሳቀ በቅርቡ ውብ የሆነች ሚስት ያገባው አንዱ ዓለም አረቄውን ባንዳፍ ጨለጠና ድምጹን አጥርቶ ለመሆኑ የማርያም ባል ማን ነው ብሎ ጠየቀ በጠራራ ጻይም ሆነ በብርድ የማይለየው ካፖርት ኪስ ውስጥ የግራ እጁን እየዶለ በቀኝ እጁ በያዘው ዘንግ አፈር እየጫረ የማርያም ባልማ ዮሴፍ ነው ዮሴፍ አናጢው አለ ጣሰው አፉን የሽሙጥ አጣሙ ያንዱ ዓለም ፊት ድንገት ተለወጠ አሽሙሩ ለርሱ መሆኑ ገባው እንደ ተቀሩት የመንደሩ ኗሪዎች ዋና መተዳደሪያው ግብርና ቢሆንም በትርፍ ጊዜው ወንበር ጠረጴዛ በርና መስኮት የመሳሰሉትን የእንጨት ሥራዎች ይሰራል በሰፈሩም አናጤ የሚያሻው ሥራ ሲፈጠር ቀድሞ የሚጠራው እሱ ነው። ታዲያ በጣሰው አሽሙር ዮሴፍ የተባለው እርሱ ማርያም የተባለችው ደግሞ ሚስቱ መሆኗ ሲገባው ሰውነቱ በቁጣ ሉጥውጥ አለ። መምሪያል ታይ ቧልቶ አላምር ብሏቸው ሌላ ጨዋታ የለህም አንተ ሰው ብለው ሁኔታውን ሊያበርዱ ሞከሩ። ጣሰው ግን ለጠቅ አደረገና አባቴ አይን መቼ ይጦማል ወንድም ያንዱ ዓለም እኮ ያገባት ምሽት እንኳን ያያትና ወሬዋንም የሰማይ መረቃል እንዴ አጥም ሰልወት እኔ እንዳው እግዚአብሔርን ባልፈራ ብሎ ሳይጨርስ አንዱ ዓለም ከመቅጽበት ብድግ አለ ያረቀው መለኪያ ጣሰው ላይ ወሩሩ ቀኝ እጁ የጨበጠውን ዘንግ እየወዘወዘ አንተ ሸማማ ከዛሬ በኋላ ባለቤቴን ቀና ብለህ ማየት ይቅርና ስለርሷ እንኳን አወራህ ሲሉ በሰማ አንጀት ላይ ነው ጦሬን የሚሸነቅርል ሰማኝ ከንግዲህ ባለቤቴን በሚመለከት አንዲት ነገር ልስማና
ጦሬ የመጀመሪያ ደማን ተቀባለች ይያለ መላክ አላቱ እየተንዘፈዘፈ ተቻኩል ወጣ ያንዱ አለምንዛቻ በዋዛ ይወሰዱ የለም የተናገረውን ከመፈጸም ወዷላ እንደማይል ሁሉም ያውቁ ስለነበረ ጣሰው ያንዱ አለምሚስት ቆአለችበት ዝር እንዳይል አጥብቀው ለመኑት ይህ ወሬ ሙሉ ሲያድር ከባሻ ዳምጤ ጆሮ ዘለቀ ባሻ ዳምጤ ለሰው ያውሩት እንጂ ከሁለት ሳምንት ቀደም ብሎ ይሄው ጣሰው ደፍሯቸው የማያውቀውን ነውር ሰርቶባቸዋል መንደሬው ሁሉ ወጥቶ ሳለ ጣሰው ታሞ ስለነበረ በተባለው ቀን ከቤት ቀረ ያን ዕለት እንዳጋጣሚ ባሻ ዳምጤ ቃረስተው ኑሮ ሰዓት ከመድረሱ በፊት ወደ ቤታቸው ሲመለሱ ከጓሮ በኩል ጋቤ ለበሰ ሰው ሲወጣ አዩ ግራ ተጋብተው እየተጣደፉ ከቤት ቢገቡ ሚስታቸው ጸጉሯ ተንጨፋሮ ሰውነቷ ተመነጫጭሮ ፊቷ በጥፍር ተዋጥቶ አዩ ክፉም ደግም አልተናገሩ በሆዳቸው ቋጥረው የሚፈልጉትን ዕቃ ብቻ ይዘው ወደ ሥራቸው ተመለሱ ይህን ድርጊት ባሻ ዳምጤ በአእምሯቸው ሲያብላሉ ይክረሙ እንጂ ለአንድም ሰው አልተነፈሱም ታዲያ አንዱ ዓለም እንዲያዛተበት የሚለውን ወሬ ሲሰሙ ሰውነታቸውን ነዘራቸው አይምረው አሉ ወሬውን ይዘውላቸው የመጡትን መምሪያ አልታየን ትክ ብለው ያዩ ካላረፈ ይበለው ዋጋው ነው አሉ ስለሚስታቸው ሲያስቡ እየዘገነናቸው የመጀመሪያው ጫጭኝ ስብሰባ አለት የደረሰች ነፍሰ ጡር ሴት አራስና ነፍስ ያላወቁ ህፃናት ሲቀሩ ሁሉም ልቅም ብለው ወጡ አውጫጭኙን በበላይነት እንዲመሩ ቀደም ብለው የተመረጡት አምስት ሽማግሌዎች ሰሞኑን ስለሰበሰቡት ማስረጃና ፍንጭ ሰጪ ዜናዎች ጥቂት ፈንጠር ብለው እርስ በርስ ከተወያዩ በኋላ ወደ ተሰበሰበው ህዝብ ተመለሱ ከአባላቱ አንዱ ባሻ ዳምጤ ከመካከላቸው ብቅ አሉና ከአርካው ስር ካለው የእንጨት መቀመጫ ላይ ቆመው እጆቻቸውን በማጨብጨብ ጸጥታ እንዲሰፍን አድርገው ንግግራቸውን ቀጠሉ ወንድሞች እህቶች አባቶች እናቶች እንዲሁም ልጆች ለአብዛኞቻችሁ እንግዳ እንዳልሆነ ሁሉ አውጫጭኝ በአንድ ማህበረሰብ አጥፊን መንጥሮ የማውጫ ባህላዊ ዘዴያችን ነው ጥንት አባቶቻችን እንደዛሬው የፖሊስና የፍርድ ቤቶች ሳይስፋፉ በፊት በአውጫጭኝ ወንጀለኛን በስውር ጥፋት የሚያደርስ አጥፊን ጋሃድ በማውጣት ተገቢውን ፍርድ ይሰጡ ነበር ዛሬም እኛ ፈለጋቸውን ተከትለን በወንድማችን ላይ አሰቃቂ ግድያ የፈጸመውን ሰው አጋልጠን ለፍርድ ማቅረብ አለብን ማንንም ሟቹ በድሎኛል ጥለኛዬ ነው ባላጋራዎች ነን ዘልፎኛል በሚል የምታውቀውን ይፋ ከማውጣት እንዳትቆጠብ እኛ የኮሚቴ አባላት ከመካከላችሁ ከአንዳንድ ሰዎች በግልጽ በደረሰን ጥቆማና ማስረጃ መሰረት በጣሐፊያችን ተመዝግበው የሚገኙ ተጠርጣሪዎችና ለጥርጣሬው ድጋፍ የሚሆኑ ምክንያቶችንም ከነጭብጥ ማስረጃዎች ይዘናል። እናንተ ግን የኛ ጥርጣሬና ማስረጃ ከመቅረቡ በፊት ጥቆማዎችና ማጋጣሚም ሆነ በክትትል ወደ ወንጀለኛው የሚያቀርበን ፍንጭ አሏችሁ ለጉባኤው አቅርቡ። በተጨማሪ ማሳስበው ብዙ ጊዜ ሳንፈጅ የሥራ ቀናት ሳናጠፋ ጉዳያችንን ፈጥመን ወደ የቤታችን እንድንገባ እያንዳንዳችሁ መልካም ጥረታችሁን እንድታከሉበት ይሁን። ባሻ ዳምጤ ንግግራቸውን ሲጨርሱ ጸጥ ብሎ የነበረው ህዝብ ማንሾካሾኩን ቀጠለ። ባሻዬ ንግግሩን ባደረጉበትም ወቅት ሆነ ካበቁም በኋላ አይናቸውን ከህዝቡ ባሻገር ካለው ኋላ ተክለው ጠልቀው ያስቡ ነበር። ሟቹ ባለቤታቸውን መድፈሩን ከርሳቸውና ከሚስታቸው በቀር የሚያውቅ ማንም የለም። ቤታቸው የሚያሳድጓት የእህታቸው ልጅም አልነበረችም። የት ሄዳ እንደነበር ግን አስበውትም አያውቁም። ዛሬ ግን አውጫጭኙ መሃል ከመሰል ልጆች ጓደኞቿ ጋር ፈዛ ቆማ ቢያዩት ያን ዕለት የት ሄዳ እንደነበር ያስቡ ጀመር። በሟቹ አሟሟት መላ አካላታቸው ቢደነዝዝም አዘን እንኳ አልገባቸውም። እርሳቸው ይቅር ብዬ ትቼዋለሁ ቢሉም ልባቸው ግን አብሮ ይቅር አላለውም። ታዲያ በአሟሟቱ እንጂ በሞቱ እንኳ አንዳችም አላዘኑም። ከፍ እያለ የመጣው ጫጫታና ከተለያየ አቅጣጫ ስማቸውን የሚጠራ ድምፅ ሰምተው መለስ አሉ። እጃቸውን አውጥተው ከሚጠሯቸው ሰዎች መሃል አያልነህን አይተው እንዲናገሩ ፈቀዱላቸው።
መቼ ምን ደኔ ሲሉ ጀመሩ ጣታቸውን ወደ ላይ ቀስረው ይወዘወዙ በዚህ ወንጀል የሚጠረጠር ካንዱ ዓለም በቀር ማንንም የለ አንዱ ዓለም ምሽቱን እንደብርቅ ነው የሚያያት እንኳን ጣሰው እኛም ሽማግሌዎችና ማንንም ጫዋቢ አይበት አይወድም ከዚህ በቀር ግን ሟቹን ጣሰውን አረቀ ቤት ውስጥ በጦር ዘክዝኬ ጥላሃለሁ ብሎ ሲዝት ከአስር ሰው በላይ ነው የሰማው ታዲያ ከዚህ የበለጠ ማን ተጠርጣሪ ይምጣ ብለው ቁና ቁና እየተነፈሱ አቶ አያነ ንግግራቸውን አበቁ እርግጥ ነው እርግጥ ነው የሚል የብዙ ሰዎች ድምፅ ከያቅጣጫው ይሰማ ጀመር አንዱ ዓለም ማንንም ቀና ብሎ ሳያይ በእግሩ አውራጣት አፈሩን እየቆረቆረ እንዳቀረቀረ ቀረ ሐሳብ አለኝ በማለት ቄስ አልታዬ እንዲናገሩ እስኪፈቀድላቸው ሳይጠብቁ ንግግራቸውን በመቀጠል ለመሆኑ የተገደለበት ጦር የት እንዳለ አልታወቀም በሰፈራችን ከበሬውን በቀር ጦርና ቢላዋ የሚያበጅ አንጥረኛ የለም እስኪ እርሱ ጦርና ቢላዋ ለማን ለማን እንዳበጀና እንደሸጠ ቢጠየቅ መልካም ሐሳብ ነው አሉ ባሻ ዳምጤ ወደ በሪውን መለስ አሉና የቢላዋውን ተው ሟቹ መቼም በቢላዋ አልሞተም ግን ጦር ለማን እንደሰራህና ማን ማን እንደገዛህ ብትናገር 13 ጦሮች ሰርቻለሁ በዚህ ዓመት ብቻ ከነዚያ መሃል የሸጥኳቸው አምስቱን ነው ያደስኩላቸው ግን ብዙ ናቸው ጦር ከገዙኝ መሃል አንዱ ይኸው ተጠርጣሪው አንዱ ዓለም ነው እንዲያውም አንዱ ዓለም ጦሩን የገዛኝ በሰነዘረበት ማግስት ከግድያ ወንጀል አንድ ምሽት ቀደም ብሎ ነው አለ በሪሁን በንግግሮቹ መሃል እየደጋገመ ከንፈሩን እየመጠጠ ለምን የእምነት ክደት ቃሉ አይጠየቅም እሱ የተፈራ ለምንድን ነው እውነቱን ከተናገረ የሁሉ ውጣ ውረዳ አያጥርም ኖሯል አሉ አቶ አያልነ እጃቸውን አውጥተው ሳያስፈቅዱ ይቆዩ እንጂ አቶ አያልነ ስነ ስርዓት ይኑረን እንዲናገሩ እኮ አልፈቀድ ሁሉዎትም አሉና ባሻ ዳምጤ በቅድሚያ እጁን አውጥቶ ወደ ነበረው ወደ ሟቹ ጣሰው ጓደኛ ወደ አስፋው ጠቋሚ ጣታቸውን ቀስረው ደግ እስቲ አንተ አሉ አስፋው በሚጣደፍና በሚንተባተብ ንግግሩ እስቲ አቶ ማን ያህል ጦር ገዝቶ እንደነበር አቶ በሪሁን ይጠየቅ አለ ምክንያትህ አሉ ባሻዬ ምክንያቴማ ማን ያህል ከሁለት ዓመት ጀምሮ የጣሰው ባላጋራና ጠላት መሆኑን አውቃለሁ ከዚህም በቀር ባለፈው ዓመት በፍርድ ሸንጎ ከሶ አንድ ወር አሳስሮታል እኮ ይህም አልበቃ ብሎት ከመንደሩ ካልወጣልኝ እኔ ከዚህ አልቀመጥም ብሎ በብዙ ሽማግሌዎች ልመና ነው ነገሩ የበረደ ምሽቱንም በሰበብ አስባቡ ውጭ በወጣች ቁጥር ከጣሰው ጋር ተገናኝተሽ ነው የምትመጭ እያለ እየቀጠቀጠ ቢያስቸግራት የህብረት ሱቅ እንኳ ሳይቀር ለዕቃ የምትልከው የእህቷን ልጅ ነው ባሻ ዳምጤ ሊናገሩ አፋቸውን እንደከፈቱ ከተመረጡት አምስት አባላት መሃል አንዱና የአውጫጭኝ ዋና ጸሐፊ የሆነው ማን ያህልሃል ነጠቅ አድርጎ ምሽቴን የማስተዳድረው እኔው ስለሆንኩ በትዳር የሚያገባው የለም ጦር ብገዛ ደግሞ ለሕይወት የመጠበቂያ ነው ጦር የገዛ ሁሉ ይጠርጠር አልተባለም እንዲያውም በሪውን ሳይጠየቅ እኔው ራሴው ልመልስልህና ባለፈው ወር አንድ ማለፊያ ጦር ገዝቻለሁ እንዲያውም የአማራ ዘንግ አበጅችለት ከቤቴ ይገኛል አለ ያለ ፍራቻ ልክ ነው አለ በሪሁን ድምፁን ከፍ አድርጎ በሉ በእጄ ነገር ቢበዛ ባህያ አይጫንም አንዴ ጠጥታ አርጉና ተመካከሩ እኛ ሽማግሌዎች ቀደም ብሎ የቀረበልንን ጥቆማ ከመስማታችን በፊት በቆይታ የምንነጋገረዋለን በመጀመሪያ ግን በለጠች ዳውድና በረደድ አንዴ ወዲያ ጥላው ስር ብቅ በሉ አሉ ባሻ ዳምጤ ላተ ስብሰባው በተጠሩት ሰዎች ምክንያት ግራ ተጋብቶ እርስ በርስ ተያየ ተጠሪዎቹ ግን ባለመደናገጥ ፈገግ ብለው እየተጣደፉ ወደ ተጠሩበት ሄዱ አምስቱ አባላትና የተጠሩት ሶስት ሰዎች ለሩብ ሰዓት ያህል ስለዘገዩ ስብሰባው በጩኸት ታወከ ከአስራ አምስት ደቂቃዎች በኋላ በለጠች ዳውድና በረደድ ተመልሰው ከስብሰባው ተቀላቀሉ የአስራ አራትና የአስራ አምስት ዓመት ዕድሜ ያላቸው በለጠችና በረደድ ከተጠሩበት ጉዳይ ይልቅ በስብሰባው የተዋከበ ጥያቄ አደናገራቸው በዕድሜ ጠና ያለው በረደድ ግን አንዳችም ሳይሸበር ኮስተር ብሎ ቆመ
ከጥቂት ደቂቃዎች በኋላ ሽማግሌዎቹ ተመልሰው ስፍራቸውን ስኪዙ መላው ተሰብሳቢ ምን ይዘውልን መጣው ይሆን በማለት ጓክቶ እንደወትሮ ሳያጨበጭብ ጸጣለ። ባሻ ዳምጤ ከፍታው ላይ ወጡና ያዙትን ቋጠሮ በጥንቃቄ መፍታት ጀመሩ። በመጀመሪያ አንድ የካፖርት ዘለበት አውጥተው ለህዝቡ እያዟዟሩ አሳዩ። አንድ አፍታ ጫጫታ ነገሰ። ዘለበቱ በበጋም ሆነ በክረምት በቀትርም ሆነ በምሽት ከላዩ የማይለየው የአንዱ ዓለም ካፖርት መቀነቻ መሆኑን ህፃን ሽማግሌው ያውቃል። ባሻ ዳምጤ ጸጥታ ካሰፈኑ በኋላ ይህ ዘለበት የማን እንደሆነ ታውቃላችሁ? አሉ። ምላተ ስብሰባው በአንድ ድምፅ አሁን የአንዱ ዓለም ነው አሉ። ባሻ ዳምጤም ለጠቅ አድርገው ይህን ዘለበት የሟቹ አስከሬን ከወደቀበት 30 እርምጃ ያህል ራቅ ብሎ ያገኘው በረደድ ነው አሉ። በረደድ ከመሃል ብቅ ብሎ አስከሬኑ የተገኘለት ወደ ረፋዱ ብቻዬን ወንዝ ብቅ ብዬ ስመለስ ነው ያገኘሁት። ሬሳው ወድቆ ከተገኘበት ስፍራ ቢበዛ የኔና የባሻ ዳምጤን ያህል ርቀት ቢኖረው ነው አለ። ያ ማለት ወደ 30 እርምጃ ማለት ነው አሉ ባሻ ዳምጤ። ይህን ጊዜ ብቻ አንዱ ዓለም ቀና ብሎ ዘለበቱ የጠፋኝ ጣሳው ከመሞቱ ሁለት ቀን ቀደም ብሎ ከባሻዬ ጋር ስንጠጣ ያመሸንበት ዕለት ነው በማለት ለመጀመሪያ ጊዜ ተናገረ። አቶ አያልነ ድምፃቸውን ከፍ አድርገው በቁጣ ይህን ሰው ዝም አሰኙት እንጂ ባሻ፣ የጥበቃ ጓዶች ተመድበው ቢጠብቁትስ አሉ። ባሻ ዳምጤም ደግ ነው፣ ሁለት የጥበቃ ጓዶች ጥቂት ፈንጠር ብላችሁ ጠብቁት፣ አንድም እንዳይናገር አሉ። ለጥቀውም ሁለተኛውን ቋጠሮ በቃጫ የተጠቀለለ ጦር ብቅ አደረጉ። ጦሩ ሁለመናው በደም ከመነከሩ በቀር በዘንግ መግቢያው በኩል ሲታይ አዲስነቱ ያስታውቃል። በስመ አብ ወወልድ ወመንፈስ ቅዱስ እግዝእትነ ላ ኢላሀ ኢለላ የሚል የድንጋጤ ድምፅ ከየአቅጣጫው ይሰማ ጀመር። አንዴ አንዴ ጸጥታ አሉ ባሻ ዳምጤ። በሪውን እስኪ ተጋበልና ይህን ጦር አስተውለው፣ አዲስ አይደለምን? ደግሞስ ይህን ጦር ለማን እንደሸጥክ ታውቃለህ አሉ። በሪውን በፍጥነት ወጥቶ ጦሩን ከተቀበለ በኋላ አይኑን አንዴ ፈጠጥ አንዴ ጠበብ፣ ግንባሩን አንዴ ቋጠር አንዴ ፈታ እያደረገ አገለባብጦ አየና ቀና ብሎ ጦሩ አዲስ ነው፣ እንዲያውም ወደ መጨረሻው ግድም ካበጀኋቸው መሃል አንዱ ነው። ግን ለአንዱ ዓለም የሸጥሁለት በትክክል ይህ መሆኑን ለማረጋገጥ ያዳግተኛል አለ። በእጅ ይህስ አሉ አንድ ታቹ ደም የነካው ዘንግ ከፍ አድርገው እያሳዩ። ባሻ ዳምጤ እህ አለ አስፋው እጁን እያወጣ። ይህማ አንዱ ዓለም ጦር ሳይገዛ በፊት ለጦር የሚስማማ በትር ነው እያለ ሞራ እየቀባና አፈር ውስጥ እየቀበረ ሲያሽሞነሙን የቆየው ዘንግ አይደለም እንዴ? እንዲያውም አረቀ ቤት ውስጥ የዛን ሁለት ይዞት ነበር እኮ አለ በመገረም። ባለ አረቄ ቤቷ ሶዬ አሁን ልክ ነው አለች ዝቅ ባለ ድምፅ። አረ እኛም እናውቃለን አለ ሌላ ወፍራም ድምፅ። ዘንጉም የጠፋኝ ከዘለበቱ ጋር ብሎ አንዱ ዓለም ንግግሩን ሳይጨርስ የጥበቃ ጓዶች እየጮሁ ዝም አሰኙት። ባሻዬ ፊታቸውን ከአንዱ ዓለም መለስ አድርገው ጦሩን ከነዘንጉ ያገኙት ሁለቱ ሕፃናት ዳውድና በለጠች ናቸው። ልጆች የት ናችሁ? እስኪ ወዲህ ብቅ በሉማ። ይህን ዘንግና ጦር ከየትና እንዴት ነው ያገኛችሁት? ከወንዝ ነው አለች በለጠች። ወንዝ ውሃ ልንቀዳ ወርደን ነው አለ ዳውድም ተደርቦ። ለሰንኬሎ መያዣ እንጨት ስንፈልግ ብላ በለጠች ሳትጨርስ ዳውድ ጣልቃ ገባ። ባሊውን ለሁለት የምንይዝበት ዱላ ስንፈልግ ነው ያገኘ ነው፣ ሰንበሌጡ መሃል አለ በሚያንቃጭል ድምፅ። ጦሩስ አሉ አቶ አያለ። ውሃ ውስጥ በቃጫ ተጠቅልሎ የቃጫው ጫፍ ሰንበሌጡ ይዞት ስስበው ብሎ ዳውድ ሳይጨርስ አቋርጣ ጦሩን ጎትቶ አወጣው በማለት በለጠች ደመደመችለት። በቃችሁ ልጆች፣ እግዚአብሔር ይባርካችሁ አሉ ባሻ ዳምጤ። ወደ ህዝቡ መለስ ብለው እንግዲህ እውነቷ ፍጦ የወጣ መሰለኝ፣ ማስረጃውም እነሆ።
فردون لفراجو اتشتو عالو عالو كاكو مباتي انجات مكاما جاي وررو باشاي يكو يونجي يرسون كال سانسما عالو عطو عيال ازيو نياد دامت عالو ادكا من يكو عالو كو مباتي نبرو مكاما جالاي عرفي عالو كالهن ست يمنت كدت كالهن عسما يمن كدت يمنت كالو رنجي كزيو لو ماسرجا بوهالا كدت عالا يلك انديت اندك الدلو بياسردا يميل يبزو سووج يتلاع يدمز كي ياكتا جاو تسنزر عطو عيالنا باشايك ومبت بنبرو بوتالاي تتكتو بلتنا اگر انت عالو ودان دوالم زور بلو بابا كولي من ناگرو اللي ينبيين ببرا جن من ناگر كالب بنياد متون وندموچي ناهتوچي باند قال ينسو اني አልገደልኩት ግን ባይሞት ኖሮ እርሱ ማርፍ እኔም ከመግደል ወደ ኋላ አልልም ነበር ስለዚህ ማንንም ገደለው ማን መሞቱን ፈልገው ነበርና በገዳይነት ብወነጀል ቅራልሰኝም እንዲህ አይነቱ ከንቱ ሰው ለመሞቱ እኔ ምክንያቱ ከሆንኩና አብሬው ብገደል የብዙዎችን ጣላት እንዲጠፋ ምክንያት ነኝና በጸጋ አቀበለዋለሁ ለሚበየንብኝ ፍርድ ዝግጁ ነኝ በተረፈ ወንድሞቼ እህቶቼ አባቶቼና እናቶቼ የዚህ ሰው ነፍስ በእውነት ላጫውለው በጃ አልጠፋ ምላተ ስብሰባው ባድናቆትና በመገረም ያጉረመርም ጀመረ አብዛኛው በንግግሩ ተነካ አዘነለትም ጫጫታው ደርቶ ሰው እርስ በርሱ መደማመጥ እስኪያዳግተው ድረስ ጸጥታው ሲደፈርስ ከመሃል አንድ ያልታወቀ ድምጽ በጣም እየጮኸ ደግ በጥፋተኝነት ማለቴ በነፍሰ ገዳይነት ወንጀል መከሰሱን ተቀብሎታል ግን አንድ አንድ ጥያቄዎችን በፈቃደኝነት ይመልስልን አለ የምን ጥያቄ አሉ አቶ አያልነ ጫጫታው ቀስ ይያለ ከሰመ አልገደልኩም ካል ጦርህን አምጥተ ማሳየት ትችላለ አለ ያልታወቀው ድምጽ እንደ ብዙ ማስረጃዎች ሁሉ ከስፍራው ተሰርቆ ካልተወሰደው ከራስጌ ግድግዳ ላይ ነበር የሻጥሁት ደግ ቁልፍህን ለጥበቃ ጓዱ ሰጠውና ካለ ይዞ ይምጣ አለ አዲሱ ድምጽ ቁልፉን ከመቀነቱ ፈቶ ለጥበቃ ጓዱ ሰጠው ጓዱ ተላከበት ደርሶ እስኪመጣ በጫጫታው ማል መምሬ ድምጻቸውን ከፍ አድርገው ያ ለብዙ ጊዜ ባላጋራ የነበረ የተባለው ማን ያለህልስ የራሱን ጦር ይዞ እንዲመጣ ቢደረግ አሉ ማን ያለህል ቀና ብሎ መምሬ አልታየ ምን ነው እንዲህ እንደ ልጅ አስባሉ? ጦሬን ጧት እንኳ ከቤቴ ሶጣ አይቻለሁ። ከመሰራቹ ግን ደግ ባለቤቴ ሄዳት አንጣው አለ። ያንተን ቶ መምሬ እንጂ እኛ አላልንም አሉ አቶ አያነ። ከጥቂት ደቂቃዎች በኋላ መልክተኛው አንድ አዲስ ጦር ይዞ ከተፋለ። የተሰበሰበው ህዝብ ጦሩን ሲያይ ባድናቆት ያጉተመተመ ይህን ጥያቄ ያነሳውን ሰው ለማየት አዲሱ ድምጽ ወደ ተሰማበት አቅጣጫ ይንጠራራ ጀመር አቶ አያልነ እጃቸውን ጨብጠው "ናማ ወዲ ማና አንተ ከየት የመጣህነ?" ብለው ጠየቁ "እኔ ወዲያኛው መንደር ሰው ነኝ ለገበያ መሃል ከተማ ሲሄድ እግረ መንገዴን ስብሰባባይ ምን ይሆን እየተጠጋው ጉዳዩ አጓጊ ሆኖብኝ ይኸው ቆም የቀረው" አለ እንግዳው ኩታውን ካንገቱ ወደ አናቱ ከፍ ያደረገ አቶ አያልነ በብዙ ማስረጃ የተረጋገጠውን ወንጀል እንዳልነበር የሚያደፈርሰው በመምጣቱ ቅሬታቸው ከፊታቸው ላይ ይነበብ ነበር እና ጦሩ ከቤቱ መገኘት ምን ለውጥ ያመጣል በሌላ አዲስ ጦር ተጠቅሞስ እንደሆነ አሉ እንግዳው ቀበል አድርጎ ለውጥ ያመጣል ማለትስ አይደለም እንዲያው ግሬ ተሰኘሁበት ነገር ቢገባኝ ብዬ ነው አለ አብዛኛው ሰው ይጠይቅ ደህና ይዟል እስኪም ያመጣው ለውጥኒ አለ ጦሩን የሰራው ማን ነበር ስሙ ጠፋኝ በሪሁን ነው ሁሉም ጸጥ ብለው ማድመጥ ቀጠሉ አቶ በሪሁን የጠፋህ ወይም የጎደለህ ጦር የለም አረ የለም ቀድም እንኳን ቆጥሬዋለሁ የለም እንደገና ቁጠረው እስኪ ቆይማ የተለወጠስ የተለወጠ አዎ እሱን እንጃ እስኪ ይውማ በሪሁን ወደ ጎጆ ሄዶ
ጦሮቹን ሲያገላብጥ ከቆየ በኋላ ትንፋሹ እጥርጥር ይያለ ላብ ግንባሩ ላይ ተንቸርፍፎበት በእጁ ጦር ይዞ ሲሮጥ መጣና አሁን የተቀየረሳለ ይሄ አዲስ አይደለም ከአመት በፊት ተሰራውት ነው አለ ንግግሩ የተንቀጠቀጠ የማን እንደሆነ ታውቃለህ አለ እንግዳው አሁን የማን እንደሆነ ብሎ ሳይጨርስ አቶ አያልነ ድንገት አቋረጡት ወንድሜን ባሻዬን አመመው እናንተ ዳምጤ ታሟል ወደቀኮ ብለው ጮሁ ይሄኔ የሁሉም ትኩረት ወደ አርካው ስር ተቀየረ ጣሃይ ብዙ መጥቷቸው ይሆናል የለ ብዙ ስለተናገሩና ስለቆሙ ነው ከዚህ በፊት የሚጥል በሽታ አለባቸው እንዴ ለምን ቤት አይወሰዱም ራኪሙ የት ነው ህዝቡ እርስ በርስ ሲንጫጫ አቶ አያልነ ከፍ ብለው ቆመው እጃቸውን በማጨብጨብ በሉ እንግዲህ ጎበዝ ባሻዳምጤ ከታመሙ ነገሩን ማክተም አንችልም ሁላችንም ደክሞናል ነገሩ በይደር ይቆይና ሳይጨርሱ እንግዳ አቋርጦ መልካም ነው ጌታዬ ግና እኔም የነገሩን መጨረሻ እንዳይ ቢፈቀድልኝ እዚሁ ባድር መቼም ካሁን በኋላ ገበያም አልደርስ ድረ መንገዴንም አንዳንድ ሰዎችን ስለ ጉዳዩ እንዳነጋግር ፈቃድ ቢሰጠኝ ጀምሬ የነበረውን እርሱንም አቶ አያልና አቋርጠው መልካም ተፈቅዶልሃል አተታት ታብዛ ሁላችሁም ማለዳዚ እንድንገናኙን ለእንግዳውም ማደሪያ ስጡት ጥያቄም ካለው ያሻውን ይጠይቅ አሉ በበነጋው ሰው ከትናንቱ አንድም ሳይቀንስ ግልብጥ ብሎ ወጣ ባሻ ዳምጤም ደና ለመሆናቸው ከፊታቸው ሁኔታ ቢያስታውቅም በሁለት ጎረምሶች መሃል ተደግፈው ኳርካው ጥግ ቆሙ ትላንት እርሳቸው ቆመው ስብሰባውን ይመሩበት በነበረው ስፍራ እንግዳው ሰው ወጣና እጆቹን ወደ ላይ ከፍ አድርጎ ጸጥታ በመጠየቅ ንግግር ማድረግ ጀመረ ክቡራትና ክቡራን ከሁሉ አስቀድሜ ማታ ስላደረጋችሁልኝ መስተንግዶ ምስጋናዬን ላቀርብ ወዳለሁ ይህ አውጫጭኛችሁ ፍሬያማ ሆኗል ወንጀለኛው በበቂ ማስረጃ ተጋልጧል ግን የሰራችሁ ስህተት አለ አስከሬኑን ሳታስመረመሩ መቅበራችሁ ትክክል አይደለም ምክንያቱም የሐኪም ማስረጃ እጅግ አስፈላጊ ስለሆነ ነው ለምሳሌ ጦርና ዘንጉ ላይ የተገኘው ደም በትክክል የሟቹ መሆኑ መረጋገጥ ይገባው ነበር በማስረጃነት የተገኙትም ንብረቶች በእጅ መጨባበጥ አልነበረባቸውም ወንጀሉ ሲፈጸም የሰፈረው የገዳዩ አሻራ ከብዙ ሰዎች አሻራ ጋር ስለሚደባለቅ ወንጀለኛውን ለመለየት ለጊዜውም ቢሆን ችግር ይፈጥራል በተረፈ ግን ገዳዩ የተጠቀመበት ጦር ከነዘንጉ ሟቹ ያለፈበት መሳሪያ ለመሆኑ ጥርጥር የለውም ከሁሉም ይበልጥ ግን ሟቹ የለበሰው ልብስ ላይና የጦር መሳሪያው ላይ የተገኙት ደሞች ከተመረመሩ በኋላ ይረጋገጣል የዚህ ወንጀል ተጠያቂ እጅግ ብልህ ማስረጃ ማጥፋትና በተጠርጣሪ ላይ የሐሰት ማረጋገጫ በመደራረብ ረቂቅ ዘዴ መጠቀም የሚችል ሰው ነው የጣሰውን ዛቻ መነሻ በማድረግ ዘወትር ከላዩ ላይ የማይለየውን የካፖርቱን ዘለበትና በትር በመጠጥ አስክሮ በመውሰድ አስከሬኑ ከተገኘበት አካባቢ በማኖር ዘንጉንም ለጦሩ መጠቀሚያ በማድረግ ተጠርጣሪውን ሙሉ ለሙሉ ወንጀለኛ አስመስሎ ለማቅረብ ችሏል ግን ይህ ዘንግና የካፖርቱ ዘለበት ከግድያው ወንጀል ጥቂት ቀደም ብሎ ከአንድ ሰው ጋር አለወትሮ ነፍሱን እስኪስት ሲጠጣ አምሽቶ በጋባዡ ደጋፊነት ከመጠጥ ቤቱ ሲወጣ ዘንጉና የካፖርቱ ዘለበት እንደነበረ መቆየቱን ሶዬ ማታ አረጋግጣለች የዚያኑ ምሽት ቤቱ ሲገባ ዘንጉና ዘለበቱ አለመኖሩን ግን ሙሽራዋ ሚስቱ አረጋግጣልኛለች ታዲያ ገዳዩ እኒህን ዘለበት ጦርና ዘንግ ሰዎች በሚመላለሱበት በቀላሉ ሊታዩ በሚችሉበት ስፍራ እንዲገኙ ያደረገው ሆን ብሎ ነው ባይሆን ኖሮ ግን ለወንጀሉ የተጠቀመበትን ጦር ከወንዙ ውስጥ አርቆ በመወርወር መሰወር ይችል ነበር ከዚህ ሁሉ በላይ ደግሞ ገዳይ ከሟቹ ጋር ያለውን ቅራኔ እንኳ የሚያውቀውና የሚጠረጥረውም የለ በእንዲህ አይነት ያለዛቻ ቅሬታውን ይፋ ሳያወጣና በደም ፍላት ሟች ያደረሰበትን በደል ሳይናገር አምቆ የያዘ ደመቀዝቃዛ በቀልተኛ ነው ይሁን እንጂ የአውጫጭኝ የሁሉንም መንደር የአስተሳሰብና ግምት ጥርጣሬና እምነት ሳይበታተን በአንድ ላይ ይዞ መቅረብ በመቻሉ ደህና አድርጎ የሚያውጠነጥን ከተገኘ ውስብስቡን ፍንጭ ወደ ትክክለኛው ወደ ተፈላጊው ስፍራ መምራት የሚቻል ነው እዚህ ላይ ለመጥቀስ የምወደው
ገዳይ የሰራቸውን ከፍተኛ ስተቶች ነው። አንደኛው የተጠቀመበትን ጦር የተጠርጣሪው ለማስመሰል የተጠርጣሪውን ጦር ከስፍራው መሰወር አለመቻሉ ሲሆን፣ ሁለተኛው የበሪውን የጦር ቁጥሮች እንዳይቀንስ ሲል የተካውን የራሱን አሮጌ ጦር አዲስ ለማስመሰል ሲሞርድ ሙያውን ባለማወቁ ሙርሩ ከማስታወቁ በላይ የዘንጉን መግቢያ ቀዳዳ እንዳለመተው ነው። እነዚህ ስተቶች ባይሰሩ ኖሮ ምናልባት ዛሬ የተደረሰበት ወንጀል ከሁለትና ከሶስት ሳምንት ከዚያም በላይ ብዙ ጊዜ በፈጀ ነበር። ትላንት በዚያው ጫጭኝ ላይ ባልገኝና ስብሰባውን ከመጀመሪያ እስከ መጨረሻው በጥንቃቄ ባልከታተል ኖሮ የዚህን የረቀቀ ወንጀል ባለቤት ማጋለጥ ባዳገተ ነበር። ምሽት ላይ በባሻ ህመም ስብሰባው ሲበተን ጥቂት ጊዜ በማግኘቴና የዚህ መንደር ህዝብና ሽማግሌዎች ሙሉ ትብብር ስላደረጉልኝ ጥርጣሬን በማስረጃ ማስደገፍ ቻልኩ። በሪሁን በግል በአዲሱ የተቀየረው አሮጌ ጦር የማን እንደሆነ ከገለጠልኝ በኋላ ነው ለግድያው ምክንያት የሆነውን ለቂም በቀል አነሳሽ የሆነውን ቁርሾ ማግኘት የቻልኩ። ያቺ ከመጤፍ ያልተቆጠረችው ሕፃን ሟቹ ተሞነጫጭሮ ከመቤቷ ቤት ጓዳ ሲወጣና ጌቶች በፊት ለፊት በር ሲገቡ በራፋቸው ካሉት ጎተራዎች መሃል በፍራቻ ተደብቃ ባታይ ኖሮ ጉዳዩን ለግድያ እንዳነሳሳው ግልጽ ካለመሆኑም በቀር ማስረጃው በቂ ቢሆንም ትክክለኛው ገዳይ ገዳይነቱን በሙሉ ልብ ለመቀበል ግራ በገባ ነበር። ለማንኛውም ወንጀለኛው ሊያመልጥ አልቻለም። ግን ለወደፊቱ አንድ ቁም ነገር ልብ በሉ። አውጫጭኝ ወንጀለኛን ለማጋለጥና ወንጀልንም እንዲቀንስ የሚረዳ ጠቃሚ ዘዴ ሆኖ ሲሰራበት ቢቆይም በእርሱ ላይ ብቻ ከመተማመን ለረቀቀ ለበሰለ ምርመራ አግባብ ላለው መስሪያ ቤት ማስታወቁ ይበጃል። ምክንያቱም ተደማጭነት ያላቸው ሰዎች አውጫጭኝን የሴራ መድረክ ሊያደርጉት ይችላሉ። ወደ ነጥቦቼ ለመመለስ ጓድ በሪሁን፣ የተቀየረው አሮጌ ጦር የማን እንደሆነ ልታረጋግጥልን ትችላለህ? አለ እንግዳው ግረ መንገዱን ባገኘው ፋታ በረጅሙ ተነፈሰና፣ አሁን አረጋግጣለሁ። ማነሽ አንቺ ልጅ? ደብሪቱ፣ ሟቹ እመቤትሽን ደፍሮ ሲወጣና ጌቶች ከእርሻ ሲመጡ በትክክል አይተሻል? አዎ፣ ለምን እንደሆነ እንጃ አለወትሯቸው ከሰዓቱ ቀደም ብለው ከፊት ለፊት ካለው በር ሲገቡ አይቻለሁ፣ አለች እንባ በተናነቀው የሲቃ ድምፅ። እሽ ደግ። እንግዳው ሰው አሁንም በረጅሙ ተነፈሰና ፊቱን ወደ በሪሁን መልሶ፣ ታዲያ ጦሩ የማን ነው ብሎ ጠየቀ። በሪሁን ከበፊቱ ለየት ባለና ዝግ ባለ ድምፅ፣ የባሻ ዳምጤ ነው አለ። ሁሉም በድንጋጤ ወደ ውስጥ ብለው ተንፍሰው ከንፈራቸውን እየመጠጡ በአድናቆትና በአዘኔታ አንገታቸውን ደፍተው አጉተመተሙ። ለረጅም ጊዜ በዝምታ ቀርቅረው የቆዩት ባሻ ዳምጤ ቀና አሉና በሚንቀጠቀጥ ድምፅ፣ ለመሆኑ አንተ ማን? አሉት እንግዳውን በፈጠጠ ዓይን እያዩ። ድምፁን ከፍ አድርጎ ፖሊስ ብሎ መለሰ። ስላዳመጣችሁ አመሰግናለሁ። ቪዲዮውን ላይክ ማድረግና ለወዳጆቹ ማጋራት፣ አስተያየቶን ኮሜንት ላይ ማስቀመጥ እንዲሁም አዲስ ከሆኑ Subscribe በማድረግ ትረካቲውን ያበረታቱ።